የህገ መንግስትና ፌዴራሊዝም አስተምሮ ማዕከል በአዋጅ ቁጥር 11 23 ህዝባር 2011 ተጠሪነቱ ለፌዴሬሽን ምክር ቤት እንዲሆን ተደርጎ የተዋቀረ መንግስታዊ ተቋም ነው አላማውም ዜጎች በሀገራቸው የዲሞክራሲ ስርዓት ግንባታ በህገ መንግስት አስተምሮና በፌዴራሊዝም ስርዓቱ ላይ የጠራ ግንዛቤ እንዲኖራቸው ማስቻል ነው የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታየ በኢትዮጵያ የፌዴራሊዝምና ህገ መንግስት ትምህርት የሚሰጥባቸው ተቋማት አዲስ አበባ ዩኒቨርሲቲና የሲቪል ሰርቪስ ዩኒቨርሲቲ ብቻ መሆናቸውን ጠቁመዋል ይህን ተከትሎ ኢትዮጵያውያን በህገ መንግስታዊ አስተምሮና ፌዴራሊ ስራ ዙሪያ የጠራ ግንዛቤ በመያዝ በኩል ውስንነት ይታይባቸዋል ብለዋል በመሆኑም ማዕከሉ ህብረተሰቡ በጉዳዩ ላይ የተሻለ መረዳት እንዲኖረው የሲቪል ማህበራትን ተማሪዎችንና የተለያዩ አደረጃጀቶችን ለማሰልጠን በያዘው ቅድ መሰረት ለጋዜጠኞች የግንዛቤ ማስጨበጫ በመስጠት ስራውን መጀመሩን አስታውቀዋል የመገናኛ ብዙሀን ባለሙያዎች በሀገራዊ ጉዳይ ላይ በጥልቀት ና ህብረተሰቡን ለማስተማር ሳይንሱን በሚገባ መረዳት አለባቸው ብለዋል ትክክለኛ መረጃ ማቅረብ አለባቸው ነው በጉዳዩ ላይ ትክክለኛ መረጃ ለማቅረብ ደግሞ ማወቅ ማወቅ ጠይቃላ ኢቨን እኮ ባለሙያ ገብዛ እሱ ጋር ለማውራትም ማወቅ ጠይቃላ ጥያቄ ለመጠየቅም ስለ ጉዳዩ ማወቅ አለባ ሰውየ እንኳን ወደ ሌላ ለመግሄድ ይሄ ሳይንስ እኮ ይሄ ነው የሚለው ብለ ተመልሰዋላ እንዴት ታዋለ አሁን አንተ ነገር ይሄ እንደዚህ ይላለም እና ስለዚህ እነሱ በጣም ቁልፍ ናቸው አንዴ ለብዙ ማህበረሰብ ተደራሽ ናቸው የሀገራዊ የምክክር ኮሚሽኑ በዜጎች የጋራ ጉዳይ ላይ ብሔራዊ መግባባት ለመፍጠር የጀመረውን ስራ ለመደገፍ የብዙሀን መገናኛ ተቋማት ባለሙያዎች በህገ መንግስታዊ አስተምሮዎች ፌዴራሊዝም ላይ የተሻለ ሳይንሳዊ እውቀት ሊኖራቸው እንደሚገባ ማስረድተዋል ስለ ፌዴራሊዝም ስለ ህገ መንግስት ህገ መንግስታዊነት በዚህ ዙሪያ ምንድን ነው ያለው እውቀት ሳይንሱ ምን ይላል የሚለውን ለሚዲያ ባለሙዎች ያሰልጠን ነው ሚዲያ ባለሙዎች ደግሞ ማህበረሰቡን መረጃ ይሰጣሉዋ የማህበረሰብ ሀሳብ እንዲስተካከል ይሰላሉዋ እና በዚህ መልክ ማህበረሰብ ውስጥ ከመወያየቱ በፊት ስለሚወያየው ጉዳይ አትሊስት የተወሰነ መረጃ ሊኖሩ ይገባላል ዝም ብለ ገብተ ተወያ ትለውማ ሳይንሱ ምን ይላል ፌዴራሊዝም ለምለ ሳይ ጽንሰ ሀሳቡ ምንድ ነው እንት ከየት መጣ ለምን ያስፈለገው ፌዴራሊዝም ባለም ለእኛ ገር እንዴት ለምን አስፈለገ መነሻው ምንድን ነው አሁን ከእኛ ገር ፌዴራሊዝም የመለያየት የሚያደርገው አለ አይደለም መነሻው ፌዴራሊዝም አብሮ መኖር ነው አብረ መኖር ነው በስምነት በጋራ ስምነት በጋራ ለመኖር መወሰንና አብረ መኖር ነው ያ ማለት የጋራ ጉዳይ አለ ብለ ማሰብ ማለት ነው የግል ጉዳይ እንዳለ እና ሁለቱን አስተሳስረህ አንሳላ ስለመሄድ ነው የህገ መንግስቱ አስተምሮዎችና የፌዴራሊዝምን ጽንሰ ሀሳብ በዜጎች ላይ ለማስረስ የመገናኛ ብዙሀንና የሚመለከታቸው ተቋማት ሀገራዊ የምክክር ኮሚሽኑን ማገዝ አለባቸው ለምክክር ኮሚሽኑ ስኬታ ስራ በሁሉም ዘንድ ድጋፍ እና ገዛ ሊደረግለት እንደሚገባ ና ለውይይት የሚቀርቡ ጉዳዮች በአግባቡ ተጠንተው የተለዩ ሊሆኑ ይገባልም ብለዋል ምክክር ኮሚሽኑ ቅድመ ምክክር ብዙ ስራ መስራት አለበት ነው ብዬ ማሰበው ያ ዝም ብሎ ምክክር ሳይሆን ቅድመ ምክክር መጀመሪያ ራሱ የምክክር አጀንዳ የሚሆኑ ጉዳዮች በማህበረሰቡ መለየት አለባቸዋ በማህበረሰቡ በፖለቲካ ፓርቲዎች በሴቱ ማህበራት በምሁራን እና እነዚህ ጉዳዮች ናቸው በጣም ክሪቲካል ሹ በሁሉ ነገር ተመካከረማ በተመካከረው ሀገራዊ ቁልፍ በሆኑ ጉዳዮች ፒላር በሆኑ ጉዳዮች ነው ሌላውማ ነው አንድ ሀገር ውስጥ የተለያየ ሀሳብ መኖር አለበታ አንድ ሀሳብ ሊመጣ አይችልም ግን የተለያየ ሀሳብ የሚስተናገድበት ማቃት ያስፈልጓል ዜጎች ከመወያየታቸው በፊት ስለሚወያዩበት ጉዳይ በቂ መረዳት ሊኖራቸው እንደሚገባ ገልጸው በኢትዮጵያ የግጭት መነሻ የሆኑ ጉዳዮችን በጥናት መለየት አስፈላጊ መሆኑንም ጠቅሰዋል በጥናት መለየት አለባቸው ይታወቃል አሁን እስካሁን የነበሩ ችግሮች ከዛ ተነስቶ መለየት አለባቸው ከዛ ደግሞ በጣም የመሰለ የተለያየ እይታ ያለው ሀሳብ እንዲቀርብ መደረግ አለበታ ለምሳሌ ፌዴራሊዝም ከተባለ ፌዴራሊዝም ምንድነው ችግሩ አንተ ሰው ችግር አላ በዚህ ችግር ዙሪያ ጥናት አንተው ባለሙያዎች የተለያዩ ሀሳብ ያለቸው አቅርቦ ህብረተሰቡ እዛ ላይ ራሱን ሀሳብ እንዲይዝ መፈቃድ አለበት ዝም ብሎ ፖለቲካ ፓርቲ ስለፈለገ ብቻ ሳይሆን ላይ የተመሰረታ ነው ህብረተሰቡ እንዲወስ መደረግ ያለበት ሳይንሱን መሰት አድርጎ እንዲኬድ መስራት አለባቸው ሾዎች ላይ የህገ መንግስትና ፌዴራሊዝም አስተምሮ ማካከል በፌዴራሊዝምና ና ህገ መንግስታዊ አስተምሮዎች ዙሪያ ለጋዜጠኞች የሚሰጠው ስልጠና ሁለተኛ ዙር ላይ ደርሷል